ጉዞ በሰማይ ቢሆንም ምድራዊ ራእይም ነበረው። የዱር እንስሳት ጥበቃን በተመለከተ መረጃን በአፍሪካ ማዳረስና ለጥበቃው የሚውል ገንዘብን ማሰባሰብ። አዳም ማትሪስ በኬንያ በሄራዊ የዱር እንስሳት መጠለያ ካረፉት 20 አብራሪዎች መካከል አንዱ ነው። Very privileged and happy that I can be that and hopefully we'll have more of those kind of events that we can make sure that it's aware for the wildlife and the parks and እኔ በዚህ ዝግጅት ላይ በመካፈሌ በጣም ደስተኛ ነኝ። ተጠቃሚ ከሆኑት መካከለም አንዱ ነኝ። ከዚህ በኋላ እንደዚህ አይነት የገቢ ማሰባሰቢያ ዝግጅቶች ይዘጋጃሉ የሚል ተስፋ አለኝ። ስለ ዱር እንስሳት እንደዚሁም ስለ ዱር የሚዳረሰው መረጃም ለወደፊት ለውጥ ያመጣል የሚል ተስፋ አለኝ። የዚህ ዝግጅት ዋነኛ ስፖንሰር የብሔራዊ አዋፋት ደህንነት ጥበቃ ወይም በርድ ላይፍ ኢንተርናሽናል ሲሆን ቮልቸር ወይም ጭልፊት በመባል የሚታወቀው የወፍ ዝርያ ቁጥር በአፍሪካ መመናመኑን በማስመልከት መረጃ ለማዳረስ ከፍተኛ ጥረት ለማድረግ ነው ዝግጅቱ የተዘጋጀው። የአፍሪካው የጥንታዊ ወይም የቀደሙ ትናንሽ አውሮፕላኖች ውድድር ከሁለት ሳምንታት በፊት በግሪክ በመትገኝ ክሪት በተባለችው ደሴት ነበር የተጀመረው። 40 የሚሆኑት በበረራው የተሳተፉት ሰራተኞች በኢትዮጵያ ለበረራ ክልል ባልተፈቀደ ርቀት ላይ ሲበሩ በመገኘታቸው ማንነታቸው እስኪጣራ ድረስ ለሁለት ቀናት ተይዘው ቆይተው ነበር። በውድድሩ ላይ የተሳተፉ አብራሪዎች ኬንያ ሲደርሱ በአየር ላይ ባደረጉት ትዕይንት ከታዳሚው ከፍተኛ አድናቆትን ማግኝተው ነበር። ከዝግጅቱ አስተባባሪዎች መካከል ሪዝዋን ቨርጂ እንዳሉት በ20ኛው ክፍለ ለዘመን አጋማሽ ላይ የተሰሩት እነዚህ ጥንታዊ ትናንሽ አውሮፕላኖችን ለመመልከትና የሚያሰሙትን ድምጽ ለመስማት ወደ ኬንያ የሚመጡ ጎብኚዎችን ቁጥር ከፍ እንዲል አድርጓል በማለት ተናግረዋል። We were trying to create an opportunity to showcase Kenya's tourism and to do that you can see the crowds that have turned up. What this will take is take the story to the world. We want Kenya to be seen as a star destination. We want people to በኬንያ የቱሪስት መስህብ የሆኑትን ቦታዎች ለዓለም አቀፍ ጎብኚዎች እንደማሳያ ነበር ይህን ዝግጅት ያሰናዳ ነው። እንደምትመለከቱት ለማየት የታደመው ህዝብ ከፍተኛ ነው። እንግዲህ ይህ ሁሉ ተመልካች ለዓለም የተመለከቱትን ያደርሱልናል። ኬንያ ታላቋ የጎብኚ ማዕከል እንድትሆን ነው ፍላጎታችን። ሰዎች ወደ ኬንያ ለመጎብኘት እንዲመጡ እንፈልጋለን። ጥንታዊ አውሮፕላኖችን በማብራር ላይ የሚገኙት የበረራ ሰራተኞች እስካሁን 5 ሀገሮችን ዞረዋል። ተጨማሪ 5 ሀገሮችን ካካለሉ በኋላ በታህሳስ 17 የመጨረሻ ማረፊያቸው ኬፕ ታውን ይሆናል።